ሲኦል ሆነት መሆኑን ያረጋግጡት የሩሲያ ተመራማሪዎች ድንቅ ምርምር 12 ኪሎ ሜትር ምድርን ወደ ታች ከቆፈሩ በኋላ የሰሙትና ያዩትን ማመን አልቻሉም ነበር። ሰላም ድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ እንደምን ሰነበታችሁ? ጃኒ ነኝ። ዛሬም እንደተለመደው በሌላ አሪፍ ቪዲዮ ተመልሼ መጥቻለሁ። ላይክ በማድረግ እስከ ፍጻሜው ድረስ አብራችሁ ምን ትቆዩ ጋብዝኩ። ለዚህ ቻናል አዲስ የሆናችሁ ካላችሁ ደግሞ ሰብስክራይብ እንዲሁም የደውል ምልክቷን በመጫን የቻናል ቤተሰብ መሆን ትችላላችሁ። ይመቻችሁ። ይህ የምትመለከቱት ጉድጓድ የዓለማችን እጅግ ስምጥና ጥልቅ የሆነ ሰው ሰራሽ ጉድጓድ ነው። በሶካ ባህረ ገብ መሬት ላይ ከኖርዌይ በሩሲያ ድንበር አቅራቢያ የሶቪየት ህብረት የሳይንሳዊ ቁፋሮ ፕሮጀክት ውጤት ነው። ይህ ፕሮጀክት በተቻለ መጠን ወደ ምድር ቅርፊት ለመግባት በጥልቀት ቁፋሮ የተደረገበት ሲሆን የተጀመረውም በ1979 ዓ.ም ነው። አራልማሽ በተባለ እጅግ ዘመናዊ የቁፋሮ መሳሪያ በመጠቀም ይህንን ፕሮጀክት ሊጀምሩ ችለዋል። ዓለም ላይ በሰው ልጆች ከተቆፈሩ ጉድጓዶች ሁሉ ይህ እጅግ ስምጡና ረጅሙ ቁፋሮ ነው። ታዲያ ይህ ፕሮጀክት ከተጀመረ በ10 ዓመታት ውስጥ ሳይንቲስቶቹ 12262 ሜትር ወይም 12 ኪሎ ሜትር ወደ ታች መቆፈር ችለዋል። በ2008 ዓ.ም ደግሞ ይህ ጉድጓድ ጥልቀቱ ወደ 12289 ሜትር አሳድገውት ነበር። በአጠቃላይ ሳይንቲስቶቹ ይህን ፕሮጀክት ሲጀምሩ ሊቆፍሩ ያሰቡት 15000 ሜትር ወይም ደግሞ 15 ኪሎ ሜትር ጥልቀት ያለው ጉድጓድ ነበር። አሁን ላይ ይህ ጉድጓድ ጥልቀቱ 13000 ሜትር ደርሷል። ነገር ግን ቀሪውን 2000 ሜትር ወደ ውስጥ መቆፈር አልቻሉም። ምክንያቱም ደግሞ ጉድጓዱ ከሚጠበቀው በላይ ሙቀቱ እጅግ ከፍተኛ ስለነበር ነው። በዚህ ከፍተኛ ሙቀት ምክንያቱም ቁፋሮ መቀጠል ሳይቻል ቀርቷል። በዚህ ቁፋሮ መሃል ሳይንቲስቶቹ ካገኙአቸው አስገራሚ ግኝቶች መካከልም አንዱ የመሬት መንቀጥቀጥ እንዴትና ከየት እንደሚነሳ ማወቃቸው ሲሆን፣ ይህ የመሬት መንቀጥቀጥ ሞገዱ የሚከሰተው በጥቁር ድንጋይ ውስጥ ባለው ዘይቤያዊ ሽግግር ምክንያት እንደሚመጣ ማወቅ ችለዋል። ይህንን ነገር ማወቅ የቻሉትም ምድርን ወደ ታች 7 ኪሎ ሜትር ከቆፈሩ በኋላ ነበር። በተጨማሪም ወደ ታች 6 ኪሎ ሜትር ከቆፈሩ በኋላ ማይክሮስኮፒክ ፕላንክተን የተሰኙ ቅሪተ አካላትንም ማግኘት ችለዋል። በዚህ ርቀት ይህ ቅሪተ አካል መገኘቱ ግርምትን ፈጥሮም ነበር። በተጨማሪም በዚህ ቁፋሮ መሃል የሚያንጸባርቅ የመሬት መንቀጥቀጥ መስቀለኛ ክፍል ማግኘት ችለው ነበር። ታዲያ ሳይንቲስቶቹ 13000 ኪሎ ሜትር ላይ ከደረሱ በኋላ ባለው ከፍተኛ ሙቀት ስራውን መቀጠል ተስኗቸዋል። የሙቀቱ መጠንም 1100 ዲግሪ ሴንቲግሬድ እንደሚደርስ ተነግሯል። ስራ ለማቆም የተገደዱት ሳይንቲስቶቹ ተስፋ ቆርጠው ሳለ በአንዱ ቀን ከጉድጓዱ ውስጥ ያልታወቀ ድምፅ ይሰማሉ። ጉድጓዱ ውስጥም የተፈጠረው ድምፅ ምን እንደሆነ ለማጣራት ጉጉት ያድርባቸዋል። እናም ምርምራቸውን ይቀጥላሉ። በመቀጠልም ይህን ሙቀት መቋቋም የሚችል ማይክሮፎንና በርካታ ሴንሰሮችን በማዘጋጀት ወደ ጉድጓዱ ጥልቅ ክፍል ይልኩታል። ታዲያ በስተመጨረሻ የሰሙት ድምፅ እጅጉን የሚያስፈራና ያስደነግጣቸውም ነበር። ይህም የሰሙት ድምፅ በሲኦል የሚቃጠሉ ነፍሳትን ጩኸት ነበር። ድምፁም ይህን ይመስል ነበር። ድምፁን መቅዳት የተቻለው ለ17 ሰከንዶች ብቻ ሲሆን ከዛ በኋላ ግን ማይክሮፎኑ የቦታውን ሙቀት መቋቋም ባለመቻሉ ቀልጦ ስራውን ለማቆም ተገዷል። አሁን ላይ በራሽያ መንግስት ትዕዛዝ መሰረት ይህ ፕሮጀክት ሙሉ በሙሉ እንዲቋረጥ ተደርጓል። ቦታውም ታጥሮ ጥበቃ እንዲደረግለት ተደርጓል። በዚህ ስፍራ መንቀሳቀስም ሆነ ሌሎች ነገሮችን ማድረግ እጅጉን እየተከለከለ ነው። ለዛሬ የያዝኩላችሁ ቪዲዮ ይህን ይመስል ነበር። ሀሳብና አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።